ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ቪዲዮዬን አይታችሁ ከወደዳችሁት ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ እጋብዛችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ጤናማ የተልባ ተጋቢኖ አሰራር በቤቴ እንዴት ነው የምሰራው። በጣም ተወዱታላችሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ እንደምትሞክሩ ደግሞ ተስፋ አደርጋለሁኝ። አብረን ሙሉ ስራውን እንሰራለን። አብራችሁን ቆዩ። ሽንኩርቱን በዚህ መልክ ቆንጆ ሶፍት እስከሚሆን ድረስ አብስየዋለሁኝ። ከዛ በርበሬ የምፈልገውን ያህል በርበሬ ጨምራለሁ። በርበሬው የዚህን ያህል ይበቃኛል። ይሄንን በደንብ አቁላልቼ ተመልሰን እንገናኛለን። እንደዚህ ቆንጆ ሆኖ እየበሰለልኝ ነው። ዝቅተኛ በሆነ ሰዓት መጠን ላይ አድርጌ ነው ያበሰልኩት። እዚህ ጋር አንድ የአይስክሬም ማንኪያ የተጠቀምኩት የቶማቶ ድል የቲማቲም ሳልሳ ተጠቅሜ ያለውኝ። ቲማቲም ሳልሳ ለማታገኙ ሰዎች ደግሞ ፍሬሹን ቲማቲም መጠቀም ይቻላል። እዚህ ጋር ነጭ ሽንኩርትና ዝንጅብል ተዘጋጅቶ ድፍሪዝ ውስጥ የተቀመጠ በረዶ ቤት ውስጥ ነበር የተቀመጠው። እሱን ወደ አንድ የሾርባ ማንኪያ የሚያክል እጨምራለሁ። ይሄንን አብስዬው ደግሞ ተመልሰን እንገናኛለን። ያው ነጭ ሽንኩርቱም እንደዚህ ቶሎ በረዶነቱን ለቋል። ከዛ ውሃ ጠብ አረጋለሁ። ፍራፍልጭ ያዘጋጀሁት ውሃ አለ። እሱን ትንሽ ጠብ እያረኩኝ ማብሰል ጀምራለሁ። ቁሌቱን የምንሰራው እንደማንኛውም ሽሮ ወጥ እንደምንሰራው አድርገን ነው የምሰራው። ግን ቶሎ ቶሎ ጠበስ ጠበስ ነው ያረኩት፣ ብዙ አላበሰልኩትም። አሁንም ትንሽ ውሃ ጨምሬ ይሄንን ከድኜ ደግሞ አበስለዋለሁ። ተመልካቾቼ ያው አሁን ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር ኮሮሪማ ወደ ግማሽ የሾርባ ማንኪያ የሚያህል ጨምሬያለሁኝ። ኮሮሪማው ደግሞ ጣዕሙን በጣም ልዩ ነው የሚያደርግልን። ኮሮሪማ የማታገኙ ልጆች ካላችሁ ቁንዶ በርበሬ፣ ብላክ ፔፐር መጠቀም ይቻላል። ትንሽ ውሃ ጠብ ጠብ እያረኩኝ እንግዲህ ይሄንን አቁላለዋለሁ። አሁን ቁሌቱ ደርሶልኛል። እዚህ ጋር አምስት ተደርጎ የተፈጨ ተልባ አለኝ። ከላይ ከቁሌቱ ላይ ነስነስ አደርገዋለሁ እንዳይጓጉልብኝ። ግን ይሄ ጓጎል ያሉትን በማንኪያ ነካ ነካ አድርጌዋለሁ። ከዛ እየነሰነስኩኝ እያማሰልኩኝ ውፍረቱን የምፈልገውን ያህል አያለሁ። የተጠቀምኩት ሙሉ ያሳየዋችሁን ወደ 1/3 ኩባያ የሚያህል ነው። አነስ ያለ ነው የምጠቀመው። ከዛ ይሄንን ለብቻው ውሃ ሳልጨምር መጀመሪያ ላይ በደንብ አድርጌ ከቁሌቱ ጋር ጥብስ አደርገዋለሁ። አቁላልቼው ደግሞ ተመልሰን እንገናኛለን። ያው እንደዚህ ሆኖ ደርሶልኛል።
እናንተ ከፈለጋችሁ ውሃ ሳትጨምሩበት በዚህ መልኩ ብትጠቀሙት ልክ እንደ ወፍራም እንደ ሽሮ ተጋቢኖ በጣም ነው የሚጣፍጠው። እንደኔ ደግሞ ውሃ ከልሳችሁ በውሃ የምትፈልጉ ከሆነ በዚህ መልኩ ብትሰሩት በሁለቱም ይጣፍጣል። ካልሞከራችሁት በጣም የሚጣፍጥ እንዲሁም ደግሞ ጤናማ የሆነ የምግብ አሰራር ነው። አፍልቼ ያዘጋጀሁትን ውሃ ጣብ ጣብ እያረኩኝ የምፈልገው ውፍረት መጠን እስከሚደርስ ድረስ ውሃ ጨምራለሁ። ተመልካቾቼ የምፈልገው የውፍረት መጠን የዚህን ያህል ነው። እየተንተከተከ ሲሄድ ራሱ እየወፈረ ስለሚሄድ ጨው እጨምራለሁ። ከዛ ይሄንን ከድኜ ደግሞ በዝቅተኛ እሳት መጠን ላይ አድርጌ አበስለዋለሁ። ተመልካቾቼ ያው እንግዲህ የተልባ ተጋቢኗችን በዚህ መልኩ ቆንጆ ሆኖ እየደረሰልኝ ነው። እንዳያችሁት ውፍር ብሏል። በጣም ቆንጆ እንደምፈልገው ሆኗል። ምንድነው የማደርገው? ወደ ሸክላ ድስት ወደ ማቅረቢያ እገለብጣለሁ። መገልበጥ ላይ ተጠበቅባችሁ ይችላል። እዛው ላይ እንዳለ አቅርባችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ቬጂቴሪያን በተር አለኝ፣ የአትክልት ቅቤ። አሰራሩን ማየት የምትፈልጉ ልጆች ካላችሁ ከዚህ ቪዲዮ ኮሜንት ስር የመጀመሪያው ኮሜንት መስጫ ላይ አስቀምጥላችኋለሁ። አንድ የሾርባ ማንኪያ የአትክልቱን ቅቤ ካረኩኝ በኋላ እዚህ ጋር ቅድም የሰራሁትን የተልባ ወጥ ገለብጠዋለሁ። ከዛ አብሮ እንዲቱን ተከተክ አደርገዋለሁ ትንሽ ወፈር እስከሚል ድረስ። ያው እንደዚህ ወፍር ብሎልኛል። በጣም ቆንጆ ሆኖልኛል። እዚህ ጋር ደግሞ ለአይናችንም ስናየው እንድናመር ሽንኩርት፣ ቃሪያ፣ ቲማቲም ከላዩ ላይ ጨምሬያለሁ። ጣዕሙንም በጣም ልዩ ነው የሚያደርገው። እንግዲህ የተልባ ተጋቢኖ አሰራር በዚህ መልክ በቤቴ ዛሬ ሰርቻለሁኝ። ጤናማ የምግብ አሰራር ነው። ልጆችን ብታበሏቸው ይወዱታል። እኔ ልጄ ወዶታል። ሰርታችሁ ተመገቡልኝ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ያው እንግዲህ ከለሩ ይሄንን ይመስላል። በጣም ነው የሚያምረው። ቲማቲሙም ከለሩም በጣም ነው የሚያሳምረው። ቲማቲም ድልሁን ብትጠቀሙ እንዲሁም ደግሞ በርበሬ ጠቃ አርጋችሁም መጠቀም ይቻላል። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን። ባባይ